ሰላም አዲስ ጆብስ ቤተሰቦች ዛሬም ለተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል። እነዚህን ስራዎች ለወዳጅ ጓደኞቻችሁ ሼር ማድረግ እንዳትረሱ። የመጀመሪያው ክፍት የስራ ቦታ በገዳ ባንክ የወጣ ሲሆን የስራ መደቡ መጠሪያ ሲኒየር ካሸር፣ ተፈላጊ የትምህርት ደረጃ በአካውንቲንግ፣ በማኔጅመንት፣ በቢዝነስ አድሚኒስትሬሽን፣ በኢኮኖሚክስ የመጀመሪያ ዲግሪ፣ የስራ ልምድ 2 አመት፣ ብዛት 11 የስራ ቦታ ኦሮሚያ። ሁለተኛው ክፍት የስራ ቦታ በኢስት አፍሪካ ቦትሊንግ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ትሬድ ማርኬቲንግ ማናጀር፣ ተፈላጊ የትምህርት ደረጃ በቢዝነስ አድሚኒስትሬሽን፣ በኢኮኖሚክስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት የመጀመሪያ ዲግሪ፣ የስራ ልምድ 5 አመት ሆኖ 2 አመት በማኔጀሪያል ፖዚሽን ላይ የሰራ ወይንም የሰራች። የስራ ቦታ አዲስ አበባ። ሶስተኛው ክፍት የስራ ቦታ በጎቤቶች ባንክ የወጣ ሲሆን የስራ መደቡ መጠሪያ ጁኒየር አፕሊኬሽን አድሚኒስትሬሽን ኦፊሰር፣ ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ፣ በኮምፒውተር ኢንጂነሪንግ፣ በኤሌክትሪካል ኢንጂነሪንግ፣ በኔትወርክ ኢንጂነሪንግ የመጀመሪያ ዲግሪ፣ የስራ ልምድ 2 አመት። የስራ ቦታ አዲስ አበባ። አራተኛው ክፍት የስራ ቦታ በኢትዮ ቴሌኮም የወጣ ሲሆን የስራ መደቡ መጠሪያ ሼፍ ኦፊሰር ፐርሰናል አሲስታንት፣ ተፈላጊ የትምህርት ደረጃ በሴክሬታሪያል ሳይንስ፣ በኦፊስ ማኔጅመንት፣ በአድሚኒስትሬቲቭ ኦፊስ ማኔጅመንት፣ በከስተመር ኮንታክት የመጀመሪያ ዲግሪ፣ ዲፕሎማ 10+3 ሌቭል 3 ወይንም ሌቭል 4። የስራ ልምድ ለመጀመሪያ ዲግሪ 0 አመት፣ እንዲሁም ለዲፕሎማ ለሌቭል 4 2 አመት እና ከዛ በላይ። የስራ ቦታ አዲስ አበባ። አምስተኛው ክፍት የስራ ቦታ በአዋሽ ባንክ የወጣ ሲሆን የስራ መደቡ መጠሪያ ቴሌፎን ቴክኒሻን፣ ተፈላጊ የትምህርት ደረጃ በኤሌክትሮኒክስ ቴክኒሻን ዲፕሎማ፣ የስራ ልምድ 3 አመት። የስራ ቦታ አዲስ አበባ። የዛሬው ቪዲዮአችን ስፖንሰር ኦላዲስ ኢቨንትስ ነው። ኦላዲስ ኢቨንትስ በየጊዜው ሊደረጉ የታቀዱ የተለያዩ የሙዚቃ ዝግጅቶችን፣ ባዛርና ኤግዚቢሽኖች፣ የስልጠና መድረኮች፣ የጉዞና ጉብኝት ዝግጅቶችን ሙሉ መረጃ የሚያገኙበት ፕላትፎርም ነው። አዳዲስ ኢቨንቶችን ለመከታተል oladisevents.com ላይ በመግባት መመልከት ይችላሉ። ለበለጠ መረጃ በ0906230000 ይደውሉ። ስድስተኛው ክፍት የስራ ቦታ በቢኤካ ጀነራል ቢዝነስ ፔለስ የወጣ ሲሆን የስራ መደቡ መጠሪያ ጂኦሎጂስት፣ ተፈላጊ የትምህርት ደረጃ በጂኦሎጂ የመጀመሪያ ዲግሪ፣ የስራ ልምድ 4 አመት፣ ብዛት 4። የስራ ቦታ አማራ። ሰባተኛው ክፍት የስራ ቦታ በሚኒስትሪ ኦፍ ሄልዝ ኢትዮጵያ የወጣ ሲሆን የስራ መደቡ መጠሪያ ስፔሻል አድቫይዘር ፎር አይሲቲ፣ ተፈላጊ የትምህርት ደረጃ በአይቲ፣ በኢንፎርሜሽን ማኔጅመንት፣ በሶፍትዌር ኢንጂነሪንግ፣ በኮምፒውተር ሳይንስ የማስተርስ ዲግሪ፣ የስራ ልምድ 3 አመት። የስራ ቦታ አዲስ አበባ። ስምንተኛው ክፍት የስራ ቦታ በወጋገን ባንክ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ከስተመር ሰርቪስ ሱፐርቫይዘር 1፣ ተፈላጊ የትምህርት ደረጃ በአካውንቲንግ፣ በማኔጅመንት፣ በቢዝነስ አድሚኒስትሬሽን፣ በኢኮኖሚክስ የመጀመሪያ ዲግሪ፣ የስራ ልምድ 5 አመት። የስራ ቦታ አዲግራት። ዘጠነኛው ክፍት የስራ ቦታ በኮንሰርን ወርልድ ዋይድ የወጣ ሲሆን የስራ መደቡ መጠሪያ ጀንደር ኤንድ ፕሮቴክሽን ኦፊሰር፣ ተፈላጊ የትምህርት ደረጃ በሶሻል ሳይንስ፣ በሶሻል ወርክ፣ በሳይኮሎጂ፣ በፐብሊክ ሄልዝ የመጀመሪያ ዲግሪ፣ የስራ ቦታ አዲስ አበባ። አስረኛው ክፍት የስራ ቦታ በፕራክሲስ ኢንተርናሽናል ቢዝነስ ፔልስ የወጣ ሲሆን የስራ መደቡ መጠሪያ ጀነራል ሰርቪስ ኦፊሰር፣ ተፈላጊ የትምህርት ደረጃ በተያያዥ የትምህርት ዘርፎች የመጀመሪያ ዲግሪ፣ የስራ ልምድ 3 አመት። የስራ ቦታ አዲስ አበባ። በእነዚህ ክፍት የስራ ቦታዎች ላይ ለማመልከት ዌብሳይታችንን አዲስ ጆብስን ይጎብኙ። አዲስ ጆብስ በየቀኑ አዳዲስ ክፍት የስራ ቦታዎችን የሚያገኙበት ዌብሳይት ሲሆን በዚህ ቪዲዮ ላይ ያልተካተቱ ሌሎች ስራዎችን ለማየት ዛሬውኑ ዌብሳይታችንን addisjobs.net ይጎብኙ።